ይናገራል ሴቲቱም ወንድየውም ቁጭ ብለው የሚሰሙት ሐሳባል የሰይጣንን ሐሳብ አልስተው ምናልባት የሚመጣው ሐሳብ አንቺ ደስ ያሰኝ ይሆናል ሚስትየው ምናልባት የሚመጣው ሐሳብ አንተን ደስ ሊያሰኝ ይችላል ባልየው ከቅባቱ ወፍረት የተነሳ ቀንበር ይሰበራል አንኖይንቲንግ ቲቪ ኃጢአት የጨለማው ጌታ በር ነው ብላችሁ ያዙ there is a lord of darkness የጨለማ ጌታም ይባላል ለሱ በር ነው ዛሬ እዚህ ቁጭ ብላችሁ እያያያችሁ ከዛ ከጨለማ ጌታ ነጻ ትወጣላችሁ Sin is the gates of darkness. Halabajiva soprodiama. Kedisinana tzidk yebrahanu geta dejjino weim berrno. Holiness weim kedisinna yebrahanu geta dejjino. ስለዚህ የመልእክቴ ርዕስ ደጅ ሊሆን ይችላል ማለት ነው። እስኪ አንድ ሰው ጮክ ብሎ ደጅ ይበል እስቲ። ደጅ ስላችሁ ከቤት ውጪ ማለት አይደለም። It is a door. በር ነው ማለት ነው። እስኪ በር በሉ እስቲ። ጮክ በሉና በር በሉ እስቲ። ማሃዲቫኖ ሳክሊ ፕራዲያማ። በደንብ መልእክቱን ከሰማችሁ መልእክቱን ካስተዋላችሁ በጣም እግዚአብሔር አምላክ ዛሬ ለሊት እንደተነሳው እግዚአብሔር the whole night ለሊቱን ሙሉ ሲያወራኝ ነበር የነገረኝን ሳልቀንስ ሳልጨምር ለጉባኤው እናገራለሁ አልኩ ደስ ካላችሁ አጨብጭቡ መልእክቶች በመልእክተኛ ይዘጋጃሉ መልእክቶች በሰው ይዘጋጃሉ መልእክቶች በእግዚአብሔር መንፈስ ይዘጋጃሉ በጣም የሚሻለው መልእክት በእግዚአብሔር መንፈስ የተዘጋጀ መልእክት ነው አሜን መልእክተኛው መልእክተኛ ስለሆነ ጀነራሊ የተላከ ስለሆነ በየትኛውም ጊዜ መልእክቶችን ሊያዘጋጅ ይችላል እግዚአብሔር ከገለጠለት እውነት ነገር ግን መንፈስ ቅዱስ ራሱ መጥቶ መልእክቶችን ሲያዘጋጅ የዛን ቀን እንደ ተወለድክ ቁጠረው አይ እዚህ ጋር ይሻለኛል አሜን መልሷል የዛን ቀን እንደ ተወለድሽ ቁጠሪው መወለድ መንጻት ነው መወለድ አዲስ ፍሬሽ መሆን ነው እውነት ውሸት እግዚአብሔር አምላክ ስሙ ይባረክ ለጌታ አለልታና ጭብጨባ አምጡ ስሙኝ ኃጢአት የጨለማው ጌታ ወይም the dark of the lord ደጅ ወይም በር ነው ቅድስና የብርሃኑ ጌታ ደጅ ነው አልኳቸው እንዴት ነው ካላችሁ ኃጢአት በአዳም አማካኝነት ወደዚህ ዓለም ገባ ይላል ገባ የሚለውን ቃል ስታዩ ገባ ከማለቱ በፊት ወይም በመድርና በአለም ታሪክ ኃጢአት ምድር ላይ የለም ነበር ማለት ነው አዲስ ሆኖ ሲገባ የገባው በአዳም ወይም በሰው ዘር ገባ ምክንያቱም ሴቲቱ ወይም ሔዋን እባቡ የነገራትን የሲን ወይም የኃጢአት ሚስጥር ተስማምታ ተቀብላ ስታደርገው ለመጀመሪያ ጊዜ ወደዚህ ምድር ወደሚባለው ዩኒቨርስ ኃጢአት ገባ በፊትስ አልነበረም ነበር ስለዚህ አሁንም ድረስ ኃጢአት ወደዚህ ምድር ወዳንተ ቤት ወዳንተ ህይወት
ወዳንቺ ቤተሰብ መግቢያ ይፈልጋል ማለት ነው። የጨለማው ጌታ ወይም the lord of the darkness የሚባለው ይሄ የጨለማው ጌታ መግቢያ ካጣ መግቢያ ስኪያገኝ ይጠብቃል። የሚገባው በኃጢአት ነው። የሚገባው በርኩሰት ነው። አንተና አንቺ ልጅ እንውለድ ብለው እናት አባትሽ ሲያስቡ ኤም በማሰባቸው ብቻ የተገኘሽ ሳትሆኚ በሁለቱ አባትና እናት የዘር ማዋጣት ወይም ውጤት ምክንያት እንደመጣችሁ አትርሱ። ሐሳብ ካለ ዘር መኖር አለበት። ኃጢአት ሐሳብ ውስጥ ነው ያለው። ሐሳብ ምኞትን ይወልዳል። ምኞት ኃጢአትን ይወልዳል። ኃጢአት ሞትን ይወልዳል። ስለዚህ የጨለማው ጌታ በደንብ ስሙኝ፣ የጨለማው ጌታ አንተን ማጥፋት አንቺን ማጥፋት ሲፈልግ ሐሳብ ይሰጥሻል። የሐሳብ ይገባና ዘር ነው ዘር ነው። የኃጢአት ይገባና አንተና አንቺ ውስጥ ይጸነሳል። ፈርታይል የሚያደርገውን አቅም ያገኘው ባንተና ባንቺ ፍቃድ ነው። ዘሩ የመጣው ከራሱ ከጨለማው ጌታ ነው። የኃጢአት አባት ነውና ከርሱ የመጣውን ተቀብለ ስታስበው ተጸንሳለ። ምን ኃጢአት ዘሩን ከሱ ወስደ ተጸንሳለ። ዘን ከዛ በኋላስ የኃጢአት አቦርት መሆን ካልቻለ ካላስወረድከው የሚያስወርደው ከጠፋ ውስጥህ ጽንሶ ሆኖ ማደግ ከጀመረ ከማደግም በላይ ከተወለደ የተወለደው አንተን አንቺን ያጠፋሻል። ዛሬ ለአንድ ሰው እግዚአብሔር እንደዚህ በልብሎኛል፣ በሐሳብ ምክንያት የጨለማው ጌታ ዘር ከቶባቸዋል። ያ ዘር ጽንሶ ሆኖ ተቀምጧል። ልጆቼ እሺ የሚሉ ከሆነ ጽንሱን ዛሬ አስወርድላቸዋለሁ አለኝ። አሜን አላለም አንድ ሰው? አለበለዚያ የሚወለደው ዲስትራክሽን ጥፋት ነው፣ ዲቮርስ ነው፣ ፍቺ ነው፣ ስብራት ነው፣ ጭንገፋ ነው፣ ሞት ነው የሚወለደው። ከመውለድ በፊት የጸነስከው የኃጢአት ዘር ዘሩን ከጨለማው ጌታ ተቀብለሽ የጸነሽውን ያንን የኃጢአት ጽንስ በኢየሱስ ደም እግዚአብሔር ዛሬ ያስወርደዋል። ብዙ ሰዎች ስለሚያደርጉት ነገር አያውቁም ማለኝ። ባደረጉበትና አስበው በፈጸሙ ጊዜ ኃጢአት ይጸነሳል። ቶሎ ካልተዋረደ ወይም ካልወጣ ያ ኃጢአት ልጅ ሆኖ ከተወለደ የተወለደው ሰውየውን ያጠፋል። ወይ ከትዳሩ ይጀምራል፣ ወይ ከገንዘቡ ይጀምራል፣ ወይ ከጤናው ይጀምራል፣ ወይ ከህይወቱ ይጀምራል። ከህይወቱ አንዱ ክፍል ላይ ይጀምራል። ለዚህ ነው ሞት፣ ጭንገፋ፣ ካንሰር፣ ሰው የማያድናቸው በሽታዎች፣ ሰው ሊፈታቸው የማይችሉ ትላልቅ ችግሮች፣ ብጥብጦች፣ ሐዘኖች፣ መራርነት ይወለዳል። በምን ምክንያት? በኃጢአት ምክንያት። የጨለማው ጌታ የከተተብሽን የከተተብህን ያንን የኃጢአት ዘር ታቀፈው ተንከባክበህ አታስወልድም። ነገር ግን አምላክ እግዚአብሔር ዛሬ በሚሰጥህ መርህ ታስወርደዋለህ። አሜን። ስሙኝ፣ ዛሬ የማስወረድ ቀን ነው። አሜን በሉ። ስሙኝ በደንብ። ስለ ንስሐ ልንገራችሁ። የእግዚአብሔር መንፈስ ንስሐ ሲነግረኝ፣ ንስሐ ማለት መንጻት ነው። መንጻት የሚባለውን ቃል በግሪክኛው ስታዩ መታጠብ ነው። ውስጣችሁ የገባውን ያን ሊያድግ ያለውን ጽንስ ሲመታው፣ በንስሐ ስትመቱት፣ በልጁ በኢየሱስ ክርስቶስ ደም ስትታጠቡ የገባው ጽንስ ይወርዳል።
ከዛ ንጹህ ያረጋቸዋል አቦርት ማረክ ክሊን መሆን ማለት ነው አንድ ሰው ጮሆ እጆቹን አንስቶ ጌታ ሆይ ይበሉ ደምህን እጠራለሁ እኔ ሳላውቀው የሚያጠፋኝን ያንን ኃጢአት ዘር ተቀብዬ የጸነስኩትን አሁን በልጅ ደም አውጣው ዛሬ ብዙ ሰው ያወጣዋል የጨለማው ጌታ ያጸነሰውን ነገር እግዚአብሔር አምላክ ያስወጣዋል አሜን መጽሐፍ ሲናገር እግዚአብሔር ማንንም በክፉ አይፈትንም ሰው ግን በራሱ ሐሳብ ታሎ ሲፈተን ወይም ኃጢአት ሲሰራ ወይም ሲመኝ ይፈተናል ሁላችሁም በኃጢአት ትበጠራላችሁ ኃጢአቱ ሰብስታንስ ሆኖ ከመምጣቱ በፊት ግን አካል ሆኖ ከመምጣቱ በፊት ግን ሐሳብ ይመጣል ሐሳቡ እናንተን ፈተና ውስጥ ይከታል ልሂድ አልሂድ ላርገው አላርገው ልንካው አልንካው ልቀበል አልቀበል በሚል ሙግት ውስጥ ስትቀመጥ እየተፈተንክ ነው በራሱ ሐሳብና ምኞት ሲታለል ምን ይላል ይፈተናል ምኞት ጸንሳ ኃጢአትን ትወልዳለች ኃጢአትም ጸንሳ ምን ትወልዳለች ነው ሞት የሚወለድ ነገር ነው እግዚአብሔር እየነገረ ያለው የሚወለድ ስለዚህ ያንተን አጥፊ የምትወልደው አንተ ነህ የጸነስከው ግን መቼ እንደሆነ አይታወቅም እጅን ዘርግተህ ግን አሜን ሃሌሉያ ትላለህ ዛሬ አስወርደዋለሁ ብሏል ጌታ አንድ ሰው አሜን አስወርደዋለሁ ብሎኛ ብዙ ሰው በመንፈሴ በሌሊት ጸሎት እየጸለይኩ ብዙ ሰው አርግዞ አየው ምንድነው ስለ በጆ አንስቶ ያመለከኝ ሃሌሉያ እያለ የጸነሰው ግን መርዝ ነው ከእባቡ ተቀብሎ ጸንሷል ዛሬ ለልጆቼ ነገር እሺ ካሉ አስወርድላቸዋለሁ አለኝ ብዙ ሰው ጸንሷል የጸነሰው ግን ኃጢያት ነው ሐሳብ አስቀምጡ ጂማ አናቡራ ዲያማስ ሰይጣን ምን አለው የጨለማው ጌታ ምን አለው የኃጢያት ሐሳብ አለው መጀመሪያ from the beginning ሲጀምር የሚያመጣልሽ ሐሳብ ነው ሐሳቡ ሲገባሽ መመኘት ትጀምሪያለሽ መመኘት ስትጀምር ኃጢያት ትጸንሳል ጸንሰህ የማታጨናግፈው ከሆነ ሞትን ትወልደዋል የሚያጠፋህን የምትወልደው አንተ ነህ እንዴ አለኝ እግዚአብሔር እኔ ከዚህ በፊት እንደዚህ ተረድቻለሁ አቅም ሰው ልጆቼ ከዘር ከጨለማው ጌታ ዘር ተቀብለው ጸንሰው የወለዱት ነው የሚያጠፋቸው አለኝ ስለዚህ ቃል እየፈለኩኝ ዘሁልቁ ላይ አንድ ቃል አገኘው 32ኛው ነው ኃጢያት going to hunt you ያሳድዳቸዋል ማዲያቡ ሳክራፓሪ አንድ ሰው እጆቹን ያንሳ ኃጢያተኛን በሌላ ቦታ ኃጢያቱ ታሳድዶችን ለችላል ዘሁልቁ 32 23 ላይ ግን ኃጢያት ያገኛቸዋል ይላል ኃጢያት ምን ይላቸዋል ያገኛቸዋል ኃጢያት ራሱ አንተን ያገኛል አንቺን ያገኛል ይፈልጉ ጆቻችሁን አንሶ ካገኘ ያጸንሳል ካጸነሰ የወለድከው ለታ የወለድከው ራሱ ያጠፋሃል ወይ ትዳርን ይበትንልሃል ወይ ቢዝነስን ዜሮ ያረጋዋል ወይ ህይወትህን ዜሮ ያረጋዋል ወይ ሰው የማያድነው ታይላንድ ሄደ ማትድነው ነቀርሳ ተቀበላለህ በጸነስከው ነገር ዛሬ እግዚአብሔር እንደዚህ ያለኝ እጆቻችሁን አንሱ አንደኛ ዮሐንስ ምዕራፍ 1 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ያነጻል የሚለው ምን ይሆን ያቦርት ያረጋል ያስወርደዋል ያንን ተጸንሶ ከመወለዱና አንቺ ከመሞትሽ ከመሞት በፊት አምላክ እግዚአብሔር የተጸነሰውን ያንን በኃጢአት የተጸነሰውን አምላክ እግዚአብሔር ዛሬ ያስወርደዋል ምን ማለት ነው ያነጻዋል መንጻት የሚፈልግ ብቻ አንድ ሰው እጆቹን ያንሳ ከዚህ ዘር ነጻ መውጣት ፈልጋለሁ የሚለው ሰው እጆቹን ያንሳልኝ ከፍ ያርክ እጆቹን አይቻለሁ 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 እግዚአብሔር አምላክ ዛሬ ያጨናግፈዋል ዛሬ ብዙ ሰው የሚወጣለት ሰው ያለው
እንዴ አልኩና ጠየቅኩት በዛው መንፈስ ብራይ ውስጥ እንዳለው እግዚአብሔር እንደዚህ ጠየቅኩት ለምንድነው ሰው ከኃጢአት መውጣት የማይፈልገው ዘሩ በሱ ስላለ ነው አለኝ ከጸነስከው ዛሬ ሁለተኛ አላረግም ብለ በሚቀጥለው ቀን እዛው ውስጥ ነህ ለምን ዘሩ አንተ ውስጥ ካለ መቼም አትወጣም ዛሬ እየደጋገማችሁ የምትወድቁ ነገር ግን ማትፈልጉ እጃችሁን አሳዩኝ እግዚአብሔር አምላክ ዘሩን ነው ማውጣው አለ ዛሬ ዘሩ ይውጣ ሚል ሰው አለ እዚህ ውስጥ ዘሩ ይውጣ ሚል ሰው አለ እዚህ ውስጥ ዘሩን አልፈልገው ሚል ሰው አለ እዚህ ውስጥ የጨለማን ጌታ ዘር አልፈልገው ሚል ሰው አለ እዚህ ውስጥ እግዚአብሔር አምላክ ዛሬ አፖርት ያደርጋዋል ተቀበሉ በኢየሱስ ተቀበሉ በዚህ ጋር ተቀበሉ ዘሩ ይውጣ ዘሩ ሙልጭ ብሎ ይውጣ ይጽዳ ወይ ጩሁና አሜን በሉ በኢየሱስ ክርስቶስም ዛሬ መታጠብ ይሆንላችኋል መንጻት ይሆንላችኋል መንጻት ይሆንላችኋል የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ እንደዚህ ይላል ይሄን ቃል ላንብብላችሁ ማይ ኖ ሼካራ ቪሳሪ ባዲያማ ምራፍ 2 ቁጥር 11 ላንብበው በሰይጣን እንዳንታለል የርሱን ሐሳብ አንስተውምና ይሄን ጉባኤው እንዲልል ይፈልጋለሁ ሁለተኛ ቆሮንቶስ ምራፍ 2 ቁጥር 11 በሰይጣን እንዳንታለል በሉ ስሙ ጮክ በሉና በሰይጣን እንዳንታለል በሉ የሰይጣንን ሐሳብ አንስተው ምናበሉ ድገሙ እንደገና እስቲ ድገሙ እንደገና እስቲ ድገሙ እንደገና እስቲ ምኑን ነው ሚስትሩ ያለው እዚህ ጋር ምኑን ነው ሐሳቡን ነው ኦኬ አሁን በደንብ ስሙ ሰይጣን በማንነቱ የእግዚአብሔር ልጅ ኢየሱስ ክርስቶስ መጽሐፍ ሲናገር አለቆችና ስልጣናትን በመስቀል ጠርቆ ያዞራ ያሳያቸው they already knows that they are defeated መሸነፋቸውን አውቀዋል በፍጹም ቪክቶሪ የነሱ አይደለም አውቀዋል ነገር ግን እስካሁን ምን አላቸው ሐሳብ አላቸው እስኪ ሐሳብ በሉ አንድ ሰው ጮሆ ሐሳብ ይበልስቲ አውቀዋል እነሱ መሸነፋቸውን መቼ ነው ያወቁት ከዛሬ 2000 አመት በፊት በመስቀል ላይ ጠርቆ አለቃ በለው ስልጣናት በለው ይሄ ዳርክነስ የትኛውም የጨለማ ጌታን በመስቀል ላይ ጠርቋቸው ያዞረ ድል አሳይቷቸዋል መሸነፋቸውን አውቀዋል finished ነገር ግን አሁንም ሐሳብ አላቸው ያ ሐሳብ ምንድነው ካልከው ወደ አንተ ይዘውት የሚመጡት ነው ተቀበለ አንድ ጊዜ ስትበላው ዘር ነው የምትጸነሰው ዘሩ አንተ ውስጥ ከገባ ምናልባት የሚያስጨነግፍ ወይም የሚያጨነግፍልህ ካጣ ጸንሰህ ግዴታ ትወልደዋል የወለድከው ለታ የወለድከው ያ ኃጢያት አንተን መልሶ ይበላሃል ዛሬ በ1900 ምናምን አላቀም ከዛሬ 3 5 10 አመት በፊት በማናቸውም የጨለማ ዓለም የተጸነሰ የኃጢያት ዘር እኔ እግዚአብሔር አምላክ በልጁ ደም ዛሬ አቦርት ያረጋዋል አንድ ሰው ጮክ ብሎ እነጻለሁ ይበል መንጻት ይሆንልኛል ይበል አምላኬ ያነጻኛል ይበል በደሙ በሎ ነጻ ሆናለሁ ነጻ መሆን የሚፈልግ ሰው አለ እዚህ ውስጥ መንጻት የሚፈልግ ሰው አለ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ የሰይጣንን ምኑን ሐሳብ ምን አንለውም አንስተውም አንድ አማኝ ማቹርድ ሆነ ማለት የሰይጣንን ሐሳብ አኩሬትሊ የሚረዳ ማለት ነው ከእግዚአብሔር ቃል በተቃርኖ የሚመጡትን ማንኛውም ቶቶች ነው ማለት ነው ንካ ያለህን የሚያስነካህ ከሆነ
አርግ ያለህን የሚያስደርግህ ከሆነ ውጣ ሲልህ የሚያስወጣ ከሆነ ሐሳቡ ዘር ነው የወለድከው ለታ ያጠፋሃል ለዚህ ነው አንዳንድ ሰዎች በጌታ ናቸው ጌታ ነው ያቃሉ መራርነት ውስጣቸው ገብቷል በፍጹም ይቅር አልለውም ብለው በአፋቸው ይናገራሉ ከታ መጡት የናሳብ ሰይጣን ተሸንፏል ግና ምን አለው ሐሳብ አለው የእግዚአብሔር ቃል ይቅር በሉ ይቅር ትባላላችሁ እንደውም በቁጣችሁ መካከል ፀሐይ አይግባ ምን ማለት ነው እንዳይመሽ ጨርሱና አደሩ ክሊን አርጉ ነው የሚለው ለዚህ እልህኛም የሚሆኑ ሰዎች ግን ከሰይጣን የሰሙት እኔ እሞታለሁ በዚህ አርድ በዚህ ብታረድ እሱን ኤክስኪውዝ አለለውም ይላሉ you know what they said ምን ማለታቸው እንደሆነ ታቃለ ዘር ተቀብለዋል ማን ነገረ ዛሬ አንድ ሰው ጮሆ ይውጣ ይበልስቲ በትዳር መካከለ እግዚአብሔር ያስቀመጠው ነገር አለ ሴቲቱም ወንድየውም ማለኝ እግዚአብሔር መንፈስ ቁጭ ብለው የሚሰሙት ሐሳብ አላል የሰይጣንን ሐሳብ አንስተው ምናልባት የሚመጣው ሐሳብ አንቺን ደስ ያሰኝ ይሆናል ሚስትየውን ምናልባት የሚመጣው ሐሳብ አንተን ደስ ሊያሰኝ ይችላል ባልየውን ግን against the word of god ወይም ከእግዚአብሔር ቃል የሚቃረን ከሆነ ተጸንሶዋል የወለድከው ለታ ይሄን ትዳር አታገኘውም አፖርት ታረጋዋል ትዳሩን ራሱ እሱ ከማስወጣቱ በፊት አንተ ራስህ ትወጣለህ የሚገባውን የሚያስተውል ሰው ግን የሰይጣንን ሐሳብ አንስተውምና ሚስት ሆይ ባሎቻችሁን ምን በሉ አክብሩ ባሎች ሆይ ሚስቶቻችሁን ውደዱ ኢሪዝ የእግዚአብሔር ቃል ይሄ ቃል ነው ባልየው አክብሮት ይፈልጋል ሚስትየው መወደድ ትፈልጋለች ይሄንን እግዚአብሔር ሰርቶ ሰጥቶሻል ከዚህ ቃል ውጪ ዞር ላለው ስቲ የአውሬውን የዛ የዳርክነስ ዘ ሎርድ ኦፍ ዘ ዳርክነስ የዛ የጨለማውን ጌታ ድምጽ እየሰማሽ ነው እኔ እንዴት ብዬ ነው ለሱ ለዚህ ሁሉ የማይቆጠሩ አመት እንደዚህ ምለው ማለት ስትጀምሪ ገባ ዘሩ ዘሩ ገብቷል አሁን የጊዜ ጉዳይ ነው ጸንሰሽዋል የሆነ ሰዓት የወለድሽው ለታ የወለድሽው ያhatiat ራስሽን ይወጣል ትዳሩን አታገኙም እያለቀሽ ተወጫለሽ ከዛው üst እግዚአብሔር የተናገረኝ ነው ምነግርሽ እጆቻችሁን አንሶ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 የሰይጣንን ሐሳብ ምን አንለውም አንስተውም ከቦታሽ ላይ ዞር የሚያረግ አይዲያ ወደ ውስጥሽ ሲመጡ ያን ጊዜ ነው ሪቢውክ ማድረግ ያለብሽ ስፍራዬ አይደለም እግዚአብሔር ለዚህ አልጠራኝም እግዚአብሔር ይሄንን እንዳደርግ ፍቃዱ አይደለም ይሄ ያንተ ድምጽ ነው አይ ሪቢውክ ዩ በኢየሱስም ሰብራሃለሁ ማለት ያለብህ ያኔ ነው ከገባና አኝከሹ በዚህ ዓለም ታርክ ዓለም የምታወራው ነገር ጠቅላላ የእግዚአብሔር ቃል ምንድነው ተቃራኒ ነው ለምሳሌ ዓለም እንደዚህ ትላለች all we are the same no difference between genders በጾታ መካከል ልዩነት የለም እኩል ነን ብለው ዲሞክራሲ ያረጉታል ጥሩ ነው እኩል መሆን የእግዚአብሔር ቃል ደግሞ እንደሱ አይልም እንዳፈጣጣራችሁ ነው ይላል ዓለም የምታወራው የጨለማውን የዚህ የጨለማውን ጌታ ድምጽ እየሰማች ነው የምታወራ አንተ የምትቀበለው የትኛውን ነው ነው አሁን የተቀበልከው ኢንፋክት ሲን ከሆነ ሰይጣን ያስገባው ኃጢያት ከሆነ ዘር ነው ተጸንሰዋል ከጸነሽው ተወልጃለሽ የወለድሽው ለታ ግን ምኑንም አታገኝ ጠርጎ ነው የሚበላው ሳይወለድ አጨነግፈዋለሁ ብሏል ዛሬ የተዘራ ዘር የመጣ ሐሳብ ማንኛውም የከፋት ኃይል ዛሬ ከውስጣችሁ ውልቅ ብሎ ይወጣል ሚልኪያስ ሁለት ላይ እንደዚህ ይላል በመኝታው ላይ ሆኖ በደልን ለሚያስብ ወየውለት ሲነጋ ይፈጸመዋልና ይላል
every ማንኛውም በደል ኃጢያት የሚጀመረው ተኝተ ነው በእቅድ ነው መታረቀው ሳያስበው የሚሳሳት ሰው ጥቂት ነው አስቦ አልሞ ነው በመኝታው ላይ ሆኖ በደል ለሚያስብ ወዮለት ምክንያቱም ያ ሰይጣን የተሸነፈው ሰይጣን ሐሳብ ያመጣል እዛው እንደተኛ ለምን ውልቅ ብለሽ አጠፊም ይላል ግራውን ቀኙን ስታዩ የመጨረሻ ቤስት መፍትሄ ውልቅ ብሎ መጥፋት ነው ሐሳብ ነው ስትጎርሽው በሚቀጥለው ቀን ማንንም ሳይሽ ጥርግ ብለሽ ትጃለሽ ከዛ ያ የገባው ዘር እዛው በመጣሽበት በሄድሽበት ቦታ ያጠፋሻል ከየት እንደሚመጣ ካለያችሁ ሐሳብ ሁሉ አንስተ የምትበላ ከሆነ ይበላሃል ጆቻችሁን አንሱና ጌታ ሆይ በሉ የሚመጣውን ሁሉ መለየት የምችልበት ቅባት ዛሬ በላይ ላይ ይምጣ ዛሬ ብዙዎቻችሁ ትፈታላችሁ አሜን የገንዘባችሁ ያለማግኘታችሁ የኢኮኖሚያችሁ ጣላት ራሳችሁ ናችሁ ምክንያቱም ጸንሳችሁ ወልዳችሁት ነገር አለ የሰላም ጣላት ሌላ አይደለም ራሳችሁ ምክንያቱም ኃጢያተኛ ራሱ ነው ኃጢያት ራሱ ሀንት የሚያረጋው ነው የሚለው በጻፍ ቅዱስ የሚያሳድዱ ራሱ ነው ስለዚህ ያልተሳካበት ምክንያት የጨነገፈበት ምክንያት የብዙ ነገሮች ምክንያት አንተ ራስህ አንቺ ራስሽ ነሽ እግዚአብሔር አምላክ ዛሬ የተጸነሰ ማንኛውም ዘር የተፈለፈለ ነገር እግዚአብሔር አምላክ ከላይ ላይ ያውጣው ሚል ሰው አለ እዚህ ውስጥ ያጨንግፈው ሚል ሰው አለ እዚህ ውስጥ በናዝሬቱ ጌታ በኢየሱስ ክርስቶስ ከላያችሁ ላይ ሙልጭ ብሎ ዛሬ ይወጣል አንድ ሰው ጮሆ ውጣ ይበልስ እንዲቀመጥ ከፈለክሽ አኝኪው ከሰዓት ቀጠሮአለሽ ትሄጃለሽ ችግር የለም ያ የጸነሽው ነው የሚበላሽ መጨረሻ ላይ ስሙ የእግዚአብሔር ወንድና ሴት ልጆች ሰይጣን ተሸንፏል ግን ስቲል ሐሳብ አለው ስለዚህ ነው ጳውሎስ አንስተውምና ኢንፋክት ይሄ ቃል የተጻፈው ከአባቱ ሚስት ጋር አንደኛ ቆሮንቶስ ላይ ስለተኛው ሰው ይቅር እንዲያረጉለት ሐዘን ሲበጣ ሲበዛ ይጎደዋልና እባካችሁ እያለ ህዝቡን ያሳምን ይበቃዋል እስካሁን በእናንተ የተገፋበት የተቀጠቀጠበት እስካሁን ይበቃዋል አሁን ግን በቃው ብሎ የሰይጣንን ሐሳብ አንስተውም እና ያለው ያንን ስላሳተበትና አሁን ደግማ ሰዎችን በቂምና በመራርነት በሐዘን ስለሞላው ነገር ነው እየተናገራቸው ያለው ይጸንሳል ውስጥ እየገባ ጆቻችሁን አንሶስቲ ጌታ ሆይ እኔ በፊትህ ጸልያለሁ ውስጤ የተቀመጠ ውስጤ የገባ ውስጤ የተቀመጠ የገባ ሰይጣን ሐሳብ አምጥቶ አስደርጎኝ ያስደረገኝን ኃጢያት መጥፊያ ይል ያደርገው የተዘጋጀውን ያንን ኃጢያት አሁን በልጅ ደም አውጣው አውጣው ዘሩ ይጨንግፍ አሜን ዛሬ ዘሩን የምናጨነግፍበት ቀን ነው አዲስ ሰውናችሁ ነው የምትወጡት ከዛ ቢዝነሳችሁ ይሳካል ከዛ ትዳራችሁ ይሳካል ከዛ ኑሯችሁ ይሳካል ከዛ ስኬት ይመጣል ከዛ ክብር ይመጣል እግዚአብሔር አምላክ በክብር ያሰነሳችኋል ራሳችሁ ዛሬ እግዚአብሔር አምላክ ይናገራል ተዚላችኋል ሰይጣንም ይሁዳ ኢየሱስን እንዲሸጠው በይሁዳ ውስጥ ሐሳብ አስገባ ይላል ምን አስገባ ምን አስገባ ሐዋርያ ነው እኮ ሐዋርያ ነው አሁን ማንንም ምን የምትቀበለውና የምታስበው የሚገባብ ነገር ምንድነው ነው እንጂ ያንተ የመንፈሳዊ ፖዚሽን አይደለም ሐዋርያው ውስጥም ይመጣል ሰይጣን የዚህ የጨለማው ጌታ የማይሄድበት ቦታ የለም አገልጋይ ስለሆንክ 27 አመት 30 አመት በጌታ ቤት ስለሆንክ ምንም እንደማይመጣ እንዳታስብ ይዞለት መጣ ትቀልዳለህ እንዴ አለ 30 ዲናር ዋው ኦኬ መጀመሪያ ምን ይገባው ሐሳብ ከዛ በኋላ ከእራት በኋላ ኢየሱስ ሰብስቧቸው ከእራት በኋላ ልክ እራቱን ባፉን እንደገባ
ሰይጣን ገባበት ይላል ከዛ ይሁዳን አስጨቆለው መጨረሻው ምን ሆነ ስትሉ ሐዋርያ 10 ላይ ሆዱ ተተርትሮ ሞተ ይላል በወንጌል መጽሐፍ ደግሞ ማቴዎስ መጨረሻ ላይ ሱሳይድ አረ ታንቆ ሞተ ይላል በዚህም ይሁን በዛ ሰውየው ዲስትራክሽንን የጸነሰው መቼ ነው ሲያስብ ነው ጥፋትን የጸነሰው መቼ ነው ሲያስብ ነው አጠገብ ያለውን ሰው ጥፋትን ከመምጣቱ በፊት እንዳታስበው በሉት ጥፋት ከተጸነሰ ይወለዳል ከተወለደ ግን አንተን ራሱ ይዞ ይሄዳል ሰምታችኋል በደል ከድርጊት በፊት ሐሳብ ላይ ነው የሚጀምረው ኃጢያት ያ ሐሳብ የማን ነው ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 የሰይጣን ነው ተሸንፏል ግን ምን አለው ሐሳብ አለው ተኝተ ሂድ አመንዝር ዘናብል ማን ያይሃል አድራሻህን አጥፋ ኮቴን አሻራህን ቀይር ምን ትሆናለህ ለአንድ ቀን ምን ችግር አለው ላርግ ገልበጥ አላርግ ይሁን አይሁን ለሊቱ ሙሉ ስትጨነቅ አድረ ጧት ላይ ጽድት ብለህ ተስተካክለህ ተንደረረን ደረረን ደረረን ወዴት ማታ ስትገላበጥ ስለነበርክበት ጉዳይ በረረም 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 ገባ ዘሩ እጆቻችሁን አንሶ እንደዚህ ናችሁ ብዙዎቻችሁ አስባችሁ አውጣታችሁ አውርዳችሁ ተሸነፍኩ በሚል ቀላል አማርኛ ሄዳችሁ እንድትገቡ ያደረጋችሁ የጨለማው ጌታ ዘሩን ከላያችሁ ላይ ዛሬ ይዞ ልቅ ይላል እኔ አንድ ሰው ጮሆ አሜን ቢለኝ በጣም ደስ ይለኛል ዘሩን በሉስቲ ዛሬ አምላኬ ፊት ተናዝሻለሁና ከውስጤ ያወጣዋል ዛሬ የመንጻት ቀኔ ነው ይበልስቲ አንድ ሰው እነጻለሁ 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 በደሙ እነጻለሁ ዘሩ ካልወጣ የጊዜ ጉዳይ ነው መውለድህ መውለድሽ አይቀርም የወለድሽ ለታ የወለድሽው ነገር ኃጢያት ነው እርም ነው ዘሩ የመጣው ከጨለማ ነው ያጠፋሃል ያጠፋሻል አንድ ሰው ጮሆ አይሆንም ይበልስቲ ባካችሁ ስለዚህ ዲመንስ ከሲኦል ውስጥ ለመውጣት ከሲኦል ሆድ ውስጥ ከዚህ ከጨለመው ዓለም ጌታ ሆድ ውስጥ እየወጡ ጉዳይ ያስፈጽማሉ የሚወጡት ግን አንተ ጋር ይዞ የሚመጡት ዘር ፈርታይል የሚያደርግበትን ግራውንድ ካገኙ ነው ያመርታቸዋል ከሲኦል ሆድ ውስጥ ኤቭሪ ዴይ የሚወጡ ዲመኖች አጋንንቶች አሉ የርኩሰቱን ዓለም የሚያስፈጽሙ አይኖቻችሁ ተከፍቶ ብታዩት ለራሳችሁ ትገረማላችሁ ሁለተኛ ወደ ኃጢያት ለመድረስ እንኳን አትመኙም አታስቡም የሚለቀቁትን ያጋንንት ብዛት ብታያቸው የሚወጡትን ያጋንንት መንጋዎች ብታያቸው ከየት ከሲኦል ሆድ ውስጥ የሚወጡ አጋንንቶች አሉ ሐሳቡን አንዴ አንድ ጊዜ ይረጫዋል ያጋንንት ያሰይጣን ያየጨለማው ንጉስ አንተ ተቀልብለ ስታረክ ፈርታይል ማለት የሚያፈራው ዘር ሲመጣ ልክ እንደ ሴቱቱ እንቁላል ኢንኩቤሽን ያስፈልጋል ማስፈልፈያ እሱ ዘር ያመጣል አንተ ወይም አንቺ ታስፈለፍላለህ ያ በጽንስ አይቀርም ያድጋል ጽንሱ ያድጋል ጊዜው ሲደርስ ይወለዳል ሲወለድ የተወለደበት በህይወት ዘመን ሁሉ የሚያሳድድሱ ነው አጠገብ ያለው ሰውዬ ትላንትና እንትን ጀምሮ ተሳካለት አንተ ሲባል ያለ እንደውም ጥራሽ ተበልቷል ምን ነው ስትለኝ ወልደህዋል ያሳደደ ነው ዛሬ የተወለዱ ይገደላሉ ውስጥ ያሉ ዘዎች በናዝሬቱ ጌታ አይ ፕሮፌሰር እንደ እግዚአብሔር ሰው እናገራለሁ ውስጥ ያለው አፖርት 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 ይደረጋል የተዘጋጀ ሰው ብቻ ነው አሜን እንድልኝ ፈልገው ነው እግዚአብሔር ያርግ የሚለው ሰው ይኸውልህ ተጸንሶ የተወለዱ ቢዝነስን እያሳደዱ አህም እዚህ ጋር ሱቅ ከፍተህ አህም የለም ምን ነው እዚህ ከሰርኩ ሌላ እንደገና ገንዘብ ይሰጣል እዚህ ጋር የሆነ ንግድ ቤት ከፈተህ አህም
ምን ነው ከሰርኩ አገር ለቀይር እስቲ ከዚህኛ ወደዛኛ ሌላ አገር ከፈት ከዚህም ከዛም ገንዘብ ተመጡ ከተው ትንሽ ቀይታ ሀም ዴ ትላላ አንተ የተወለደው ነው ይያሳደድ ይበላልሃል ምን እንደሆነ አጣቀም ዛሬ ይገደላሉ አንድ ሰው ጮሆጆቹን ያንሳ ማንኛውም በሉ የተወለደ የእስራኤል ጠላት የገንዘብ ጠላት የስከተ ጠላት የትዳር ጠላት የከፍታ ጠላት የኃጢአት ልጆች በኢየሱስ ስም ዘር ይገደሉ The spirit of God is going to kill them ይገላቸዋል መንፈስ ቅዱስ ዛሬ የተጸነሰውን ደግሞ ያበላሽዋል አንድ ሰው ጮህ ይበላሽ ይበል ያጥያት ቀጠሮ ያላችሁ ዛሬ ይበላሻል አሜን በቃ አስበ ነበር ግን አታረገም አሜን አስበሽ ነበር አትጅም አሜን ሻዲ አቡ ሳሃርዲ ማህታቦ እግዚአብሔር መጥቷል ዛሬ አንድ ሰው ጮሆ አልሄድም ይበል ወዲያ ካስቲቫ ሮሻ ሃማኒያ ተሩ በቀዲያማስ ዘሩ ይገደላል ዛሬ አሜን ዘሩ ይገደላል ዛሬ አሜን ዘሩ ይገደላል ዛሬ አጋንንቶች ከሲኦል ውስጥ እየወጡ ያንን ዘር ባንተ ውስጥ እንደ ኢንኩቤሽን አስፈልፍለው በፍጹም አይወለዱም እቺን ምድር ያያዛት አወር ኢንታየር ወርልድ ይሄ ምናየው ዓለማችን በእነኛ አጋንንቶች ተጽዕኖ ስር የወደቀው ሰው ሁሉ የሚመጣለትን ሐሳብ እየተቀበለ ይወልደዋል ተመልከቱ ሌዚቢያንስ ተመልከቱ ሆሞሴክሹዋልስ የሰሙትን ሐሳብ ጸነሱት ወለዱት መመለሻም የለው አሁን እየተራቡ ነው ወደ ምድራችንም ለመምጣት እየፈልጉ ነው እጆቻችሁን አንሶ ዛሬ በጌታ በኢየሱስም በራቱም አቅጣጫ ላይ ያለ አንሴስትራል ስፒሪት ለስቶች የክፋት ዓለም አጋንንቶች በናዝሬቱ ጌታ በኢየሱስም የተገደሉ ይሆነ ለምምዳቸውን ሁሉ ዛሬ አቦርት አረጋለሁ ለምምዳቸውን ሁሉ ዛሬ አኮላሻለሁ ለምምዳቸውን ሁሉ ዛሬ አሶጣለሁ ለምምዳቸውን ሁሉ ዛሬ አፈሳለሁ በኢየሱስ ደም ተጠርጎውጣል አንድ ሰው ጮህ በኢየሱስ ደም ተጠርጎውጣል በል አየ ብዙ ሰው በወተት ትምህርት አንደርስታንዲንግ ውስጥ ነው ያለው አትንካ አታርግ ካረክ ደሙ ንሳሃ ግባ ስለ ኩንሲኩንሳ ያቁም ከተጸነሰ እንዴት እንደሚያስወርዱ ያቁም this is a spiritual key የመንፈስ ቅዱስ ቁልፍ ነው መሰጣችሁ ተጸንሶ ከሆነ እንኳን ተሳስተ ከሆነ እንኳን ማስወረጃውን ካላወቀው ያድጋል እዚህ ባልሽ ተቀምጦ እግርሽ ቤት አይቀመጥም ዘር አላው ውስጥ ኪው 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 ለሽማግሌ አትመለሽ ላስታርቂ አትመለሽ ዘር ውስጥ ያንቀለቀልሻል ቁልፉን ነው ዛሬ ተናገርኩት አሜን እግዚአብሔር የሚናገር ቁልፉን ነው አሜን ዘሩ ይሞታል ዛሬ አሜን ሞቶ አይደለም የሚቀመጠው ይወጣል ዛሬ አሜን ለምንድን ነው አሜን የማይለኝ አንድ ሰው አንድ ሰው ጮሆ ውጣ ይበል ያን ጊዜ የብዙ ሰዎች ቤት ሰላም ይሆናል የብዙ ሰዎች ቢዝነስ ሰላም ይሆናል የብዙ ሰዎች ስኬት ይታያል የብዙ ሰዎች ከፍታ ይገለጣል የብዙ ሰዎች ክብር ይወጣል የብዙ ሰዎች ከፍታ እውነተኛ ይሆናል አንድ ሰው ጮህ አሜን ይበል በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ TV.